ክርስቶስ አምላክነ ዘተቤሎ ሙላርዳይ ከቅዱሳን ወላዋርያት ከንጹሃን እስመ ብዙሃን ነቢያት ጻድቃን ፈተው ይርአዩ አንትሙ ዘትርእዩ ወይርእዩ ወፈተው ይስሙ አንትሙ ዘተሰምዑ ወይሰምዑ ወለክሙ ሰብጽዋት አይንዲግሙ ለርእያ ወአሕዛኒክሙ ለሰማ ወከማወሙ ለነን ይረስየነ ድልዋነ ንስማ ወንግበር ቃለ ወንጌል ሰላሳ ሶስት ከቁጥር ስድስት ቅረቡ ሀቤሁ ወያበር ለክሙ ወኢይትሐፈር ገጽክሙ ዝንቱ ነዳይ ጸርሃ በእግዚአብሔር ሰምዖ። ትርጉም ወደ እርሱ ቅረቡ ያበራላችኋል ፊታችሁም አያፍርም። ይህ ችግረኛ ጮኸ እግዚአብሔርም ሰማው። ቅረቡ ወእግዚአብሔር
Amen.
ፈርቶ ሄደ እንድታደነን በምህረት እንድትምረን በቸርነት በይቅርታ ይቅር እንድትለን ለምናሃለን። አሜን ብለን የለመንነውን ልመና የጸለይነውን ጸሎት ያመሰገንነውን ምስጋና የጾምነውን ጾምሎትና ስግደት በውሩገጽ ተቀብለ ለሀገራችን ለህዝባችን ፍቅር አንድነት ሰላምና ጤንነት እንድታድለን ለምናሃለን። በጀዳነ ቃል በህገ ወንጀል በማይሻረው ቃል በፈሰሰው ደም በስሉስ አካል በአማኑኤል ስም ስለ ማርያም እናት ብለህ ይቅርበለን። በህመም ላይ በየአልጋው ላይ ያሉትን መጎነቻችን በምህረት እንድትጎበኝልን እንድታድንልን በቁመተ ስጋ ያለነውንም በቸርነት እንድትጠብቀን ክፉውን አርቀ መልካሙን እንድታድለን። ለቅዱሳን ለነቢያት ለሐዋርያት ለጻድቃን ለሰማዕታት ለሄራን መላእክት የተለመን ከአምላካችን እኛንም እንድትለመነ እንድትራራልን ወደ አንተ አቅርበን ያንተ አገልጋዮች አድርገን